ሰሞነኛው የኢትዮጵያዊው የነጎ ጂማና የጋናዊው ውዝግብ የበርካቶችን ቀልብ ስቧል። ሊገናኙ ቀጠሮ ይዘዋል በቱርክ የተያዘው የለማችን ረጅሙ ሪከርድ በአፍሪካ ሰብዋል ይህ ግን ኢትዮጵያዊን ነጎ አይቀበለውም ከጋና የተገኘው ሁለት ሜትር ከ89 ሴንቲሜትር ኢትዮጵያዊው ነጎ ያስነሳው ክርክር በጋናዊያን ዘንድ አላስደሰትም ቁመታቸውን ሊያረጋግጡ ተቀጣጥረዋል የዓለማችን ረጅሙ ነጎጂማ ወይስ የጋና ወጣት በኢትዮጵያ ረጅሙ ወጣት በሚል በአፍሪካ ድንቃድንቅ ላይ ተመዝግቦ የሚገኘው ነጎጂማ የጋና ወጣት ሱሌማና አብድል ሰመድ አይበልጸኝም ሲል ክርክር አንስቷል ታዲያ ይህ ንግግር በጋናውያን ዘንድ ምቾትን አልሰጠም ይልቁኑ ትችት እንዲሰነዘርበት ሆኗል ከሰሞኑ መነጋገሪያ የሆነው የሁለቱ ወጣቶች ቁመት ማን ይበልጣል የሚለው ነው ይህን ለማረጋገጥ ሁለት ሊገናኙ እንደሚችሉ ሰምተል። ቢቢሲን ጨምሮ የዓለም አቀፍ መገናኛ ብዙሃኖች ስለ አስተኛ መቶ ወጣት የዓለም ረጅሙ ሰው በሚል ስሙ በክብር መዝገብ እንዲሰፍር አንድ እርምጃ ወደፊት ይደዋል ይህ ወጣት እንዲህ የዓለም ትኩረት የሳበበት እንዲሁም አነጋገር ያደረገው ጉዳይ ምንድን ነው ኢትዮጵያዊው ረጅሙና የጋና ወጣቱ ያገናኛቸው ክስተት ምን ነበረም ወዘገቦ ከዚህ ይጀምራል 2 ሜትር ከ89 ሴንቲሜትር የሚረዝመው ጋናዊ ወጻት ያለመረጅሙ ሰው እየተባለ ይገኛል ሱሌማና አብዱል ሰመድ እየተባለው ያ 9 አመቱ ጋናዊው በቅርቦ በሰሜናዊ ጋና በሚገኝ አንድ ሆስፒታል ለጤና ከተሰለ ባመራበት ወቅት ነው ከርዝመቱ 2 ሜትር ከ89 ሴንቲሜትር መድረሱ እየተነገረው ከዚህ በፊት ያለመረጅሙ ሰው ተብሎ በጊነስ የተመዘገበው ቱርካዊው ሱልጣን ኮሰን የነበረ ሲሆን ርዝመቱም 2 ሜትር ከ82 ሴንቲሜትር ነው እርግጥ ከቀን ወደ ቀን ማደግ በድቆላል ሆነውና የአንቲዝም የተባለ ያልተለመደ እድገት ተጠቂ ለሆነው ሱሌማና ዜናው ብዙም አላስገረመውም በሶስትና አራት ወራት የሚታይ እድገት እንዳለው የሚናገረው ሱሌማናም ከዚህ እድገት ጋር ተያይዞ የጤና ክሎች እንደሚገጥሙትና በወር እስከ 50 ዶላር ለጤና አገልግሎት እንደሚያወጣም ገልጿል የሱሌማናን ቁመት የለካው የጤና ባለሙያ የሌሎች ባልደረቦችን እገዛ ጠይቆ ይህ የቁመት ለመፍታት ጥሯል ቁመቱን በአግባቡ ለመለካት ቀላል ያልሆነላቸው የጤና ባለሙያዎቹ ከነሱ በላይ ያለውን ቁመት በእንጨት ለመለካት ሞክረዋል ነገር ግን ይህ ስላልተዋጠላቸው ሱሌማናን በሜትር መለካት ግድ ሆነም ከዛም ሱሌማናን ከአንድ ረጅም ግንብ ጋር ካቆሙት በኋላ ሎኬቱን በማድረግ 2 ሜትር ከ89 ሴንቲሜትር እንደሚረዝም ተናግረዋል ይህ ርዝመት ሱሌማናን በአለም ላይ ረጅሙ ሰው ያደርገዋል ነገር ግን ልኬቱን ያደረገው የገጠር ክሊኒክ ትክክለኛው የመለኪያ ቁሳቁስ ስላልነበረ በውጤቱ ላይ ጥያቄ አስነስጧል ሱሌማና በልጅነቱ ሹፌር የመሆን ፍላጎት የነበረው ሲሆን ለዚህም ወደ ጋናዋ መዲና አካራ ቀንቶ ለስድስት ዓመታት መንጃ ፍቃዱን ለማውጣት ቢሞክርም ያልተገታው የቁመቱ እድገጽ መኪና ሊያሾፍረው ይቅርና ለመሳፈርም ከባድ አድርጎበታል ይህ ቁመተ መለሎ ጋናዊ በልኩ የሚሆነው ጫማ ማግኘት ባለመቻሉም ካገለገሉ የመኪና ጎማዎች በአካባቢው ያሉ ጫማ ሰሪዎች የሚሰሩለትን ጫማ ለመጫመት ተገዷል አምላክ በሰጠኝ ተፈጥሮ ደስተኛ ነኝ የሚለው ሱሌማንም ገንዘብ አግኝቶ የተሻለ ህክምና ለማግኘትና ከዛም እንደ ፈጣሪ ፍቃድ ቤተሰብ ለመመስረት ፍላጎት እንዳለው ከቢቢሲ ጋር ባደረገው ቆይታም ተናግሯል ይህ ሰው ከኔ በላይ አይረዝመም የሚለው ደግሞ ኢትዮጵያዊው ረጅሙ ነጎጂማ ነም የ29 ዓመቱ ጋናዊው ሱሌማን አብድል ሰመድ የዓለማችን ረጅሙ ሰው ሊሆን እንደሚችል የሚገልጹ የዜና ዘገባዎችን ኢትዮጵያዊው ረጅሙ ሰው የሰጠው ምላሽ አስገርሟል 225 ሜትር የሚረዝመው ነጎጂማም ጥርጣሬዎችን ለማጽዳት ከጋናቻቸው ጋር መገናኘት ይፈልጋል አንዳንድ ኢትዮጵያውያን ከነጎጂማ በላይ ረጅምነን ብለው በተለያዩ ማህበራዊ ሚዲያዎች ቢናገሩም ከእሱ አጠር ብለው መገኘታቸው ይታወቃል ሁለቱም ሱሌማን አብዱል ሰመድና ነጎጂማ ሪከርዱ እንዲስተካከል አንድ ቀን እንደሚገናኙም ተስፋ ተደርጎበታል ነው እየተሰባለም ለሁሊ አዲስ ሚዲያ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቱ አነጫ ነው አነጋጋሪና ፈጣን ወቅታዊ መረጃዎች ወዲያው እያገኛሉ በያላችሁበት መልካም ጊዜ ተመኝ